በዚህ ሳምንት ብሮ በጤነት በአካል ጉዳት ዙሪያ አጫጭር ዘገባዎችን ከአፍሪካ አሰባስበናል። በማላዊ የዘጠኝ ዓመቱ ታዳጊ የአካል ጉዳቱ ግድ ሳይለው የአካባቢውን ማኅበረሰብ እያነቃቃ ነው። ባለሞያዎች የዘረመል ለውጥን በማጥናት ለአእምሮ እድገት ዝግመት መፍትሄ ማግኘታቸውን ተናግረዋል። ዘገባለን። የፊት መሸፈኛ ጭምብሎች መስማት የተሳናቸው የከንፈር እንቅስቃሴን አይተው እንዳይረዱ እክል ፈጥረዋል። ይህን ችግር ለመቅረፍ ታዲያ አንድ አዲስ ፈጠራ አለ። እሱንም እንቃኛለን። አብራችሁን ቆዩ። ሰላም ጤና ይስጥልኝ። እንደምን ሰንብታችኋል? ኑሮ በጤንነት ለዛሬ በአካል ጉዳት ዙሪያ ዘገባዎችን አሰባስቦ መጥቷል። ኤደን ገረመው ከእናንተ ጋር መርሃ ግብሩን በመምራት እቆያለሁ። በዓለም ላይ ከአንድ ቢሊዮን በላይ የሚሆኑ ሰዎች የተለያዩ የአካል ጉዳቶች አሉባቸው። የዓለም የጤና ድርጅት በዓለም ዙሪያ የአካል ጉዳት ያለባቸው ሰዎች በአብዛኛው ዝቅተኛ የትምህርትና የኑሮ ደረጃ እንዳላቸው እንዲሁም የንጹህ ውሃ አቅርቦት ችግር እንደሚያጋጥማቸው አስታውቋል። ይህም አካል ጉዳተኞችን በቀላሉ ተላላፊና ተላላፊ ላልሆኑ በሽታዎች ያጋልጣል። የተባበሩት መንግስታት ድርጅት በአፍሪካ በአማካኝ 80 ሚሊዮን የሚሆን ህዝብ የአካል ጉዳተኛ እንደሆነ ገልጿል። የዛሬ ዝግጅታችንን ታዲያ በማላዊው የዘጠኝ ዓመት አካል ጉዳተኛ ታዳጊ ታሪክ ይጀምራል። ታዳጊው ታላንድራ ኮጎያ ይባላል። የአካል ጉዳት ከምንም ነገር እንደማያስተጓጉል ለአካባቢው ማህበረሰብ በማሳየት ተምሳሌት ሆኗል። የታዳጊውን ታሪክ ላሜክ ማሲና ከማላዊ አድርሶናል። ሀብታሙ ስዩም እንደሚከተለው ያቀርበዋል። ለኮጎያ ቤተሰብ አንድ እግር ብቻ ኑሮት የተወለደውን ታላንድራን ማሳደግ ቀላል አልነበረም። Some women were laughing at me when they saw ብስክሌት እየነዳን ወደ ትምህርት ቤት ስንሄድ አንዳንድ ሴቶች ይስቁብኝ ነበር። እንዲህ ያለ ልጅ ትምህርት ቤት ለመውሰድ መጨነቅ እንደማያስፈልግም ይናገሩ ነበር። ታዲያ እኔ ዝም ነው የምላቸው። ለራሴም ይሄ ህፃን ያምላክ ስጦታ ነው እያልኩ እነግረዋለሁ። ይሁንና የነዚህ ደቡብ ማላዊያን አስተሳሰብ ታላንድራ ራሱን በራሱ ያስተማራቸው ክህሎቶች በቅርቡ ቾዝን ወይንም የተመረጠው በሚል ዘጋቢ ፊልም ከተሰራና በአውስትራሊያ ባለው ኦክቶበር ፎከስ ኦን አቢሊቲ በተሰኘ የፊልም ፌስቲቫል በኩል ለሽልማት እጩ ከሆነ በኋላ ሊቀየር ችሏል። የማላዊ ባለስልጣናት የታላንድራ ታሪክ ለሌሎች አርያ ሊሆን እንደሚችልና ሰዎችም አካል ጉዳተኞችን በምን መልኩ ማገዝ እንዳለባቸው ምሳሌ ይሆናል ይላሉ። የታላንድራ ታሪክ በውድድሩ እጩ በመሆኑ በጣም ኩራት ተሰምቶናል። ይህ ሌሎች ተመሳሳይ ችግር ያለባቸውን ወላጆች ልጆቻቸውን እንዳይደብቁና ይፋ አውጥተው በጊዜ እንቅስቃሴ እንዲያስጀምራቸው ያግዛል። እነዚህ ልጆች ወደፊትም ትልቅ ደረጃ ላይ እንዲደርሱ ይረዳል። የታላንድራ እናት በልጇ ታሪክ ዙሪያ የተሰራው ዘጋቢ ፊልም በውድድሩ እንደሚያሸንፍ ተስፋላቸው። የታላንድራን ብርታትና ማስተዋል ሳይ በሱ ታሪክ ዙሪያ የተሰራው ዘጋቢ ፊልም ያለምንም ጥርጥር ያሸንፋል ላለሁ። የሶስተኛ ክፍል ተማሪ የሆነው ታላንድራ ህልሙ ታዲያ በዚህ ዘጋቢ ፊልም ላይ ብቻ ያበቃም። ታላንድራ አውሮፕላን ማብረር እፈልጋለሁ ይላል። አውሮፕላን አብራሪ መሆን እፈልጋለሁ። ሰዎችን በዓለም ዙሪያ መውሰድ እንዲሁም እኔም ራሴ ዓለምን መጎብኘት እፈልጋለሁ። እስከዛው ድረስ ግን ታላንድራ ብስክሌቱን እየነዳ ይቆያል። ባህቲ ሳሙኤሊ በታንዛኒያ ዳሬ ሰላም የሚኖር የባጃጅ ሹፌር ነው። በዳሬ ሰላም ያሉ አካል ጉዳተኞች በስራና በሕክምና እጦት ይሰቃያሉ ይላል። በስራው ዓለም ላይ አካል ጉዳተኞችን በተመለከተ የማገለል ችግር እንዳለም ነው የሚገልጸው ባህቲ። ሰዎች የአመለካከት ለውጥ ማምጣት አለባቸው ይላል። When we visit healthcare centers, we are not ግንባታዎች ሲከናወኑ ቅድሚያ መሰጠት ያለባቸው ነገሮች ከግምት ውስጥ አይገቡም። የአካል ጉዳት ያለባቸው ሰዎች አንድ ቦታ ሄደው ሰልፍ ላይ ረጅም ሰዓት መቆም የለባቸውም። በመንገድም ላይ እንዲሁ ቅድሚያ ሊሰጠን ይገባል። ሆስፒታል አካባቢዎችም ስንሄድ ቅድሚያ አይሰጡንም። እነዚህ ካሉብን ችግሮች ውስጥ ጥቂቶቹ ናቸው። መንግስት ችግራችንን እንዲረዳ ጥያቄ ያቀረብን ነው። እንዲሁም ጥበቃ እንዲያደርግልን ጠይቀናል። ይህን የምለው ለምንድን ነው? ለምሳሌ ገበያ ስትሄድ አካል ጉዳተኛ በመሆነ ብቻ አንድ ፖሊስ መጥቶ ይሰድብሃል።
አካል ጉዳትን በመርጫ ያመጣነው ነገር አይደለም። ይሄ ማንኛውም ሰው ላይ በማንኛውም ጊዜ ሊከሰት የሚችል ነገር ነው። እኛ እየጠየቅን ያለነው እንዳይሰድቡን እንዲሁም በክብር እንዲያናግሩን ነው። እኛ የሰው ልጆች ነን። በሰነ ስርዓት ካነጋገሩን መግባባት እንችላለን። በኢትዮጵያስ አካል ጉዳተኞችን በተመለከተ ቅድሚያ ተሰጥቷቸው መቀረፍ አለባቸው የምትሏቸው ችግሮች ምንድናቸው ስንል እናንተን ተመልካቾቻችንን በቪኦኤ አምሃሪክ Facebook ገጽ ላይ ጥያቄ አቅርበንላችሁ ካደረሳችሁን ምላሾች መካከል ጥቂቶቹን እንመልከት። ሞህማም በማህበረሰቡ የሚደርስባቸው መገለልና መድሎ በእነሱ ላይ የሚያሳድረው ጫና ራሳቸውን ከሰው በታች አድርገው እንዲመለከቱ ስለሚያደርጋቸው ይህ አመለካከት ሊቀረፍ ይገባል። አካል ጉዳተኞች እንደማንኛውም ሰው ለሀገራቸውና ለቤተሰቦቻቸው ጉልህ አስተዋጽኦ ማበርከት ይችላሉ። ተስፋ የመቅረጥ ስሜትን ከራሳቸው ላይ ማጥፋት ብቻ ነው የሚጠበቀው ብሏል። የሚያሻው ለአካል ጉዳተኞች በቅድሚያ የደረሰባቸውን ጉዳት ሊያግዝ የሚችል እንደ ሰው ሰራሽ የአካል መደገፊያ በቀላሉ እንዲያገኙ ቢደረግ፣ አዳዲስ ፎቆችም ሲሰሩ አካል ጉዳተኞችን ታሳቢ ተደርጎ ቢሰራ መልካም ነው። ሌላው ከፍተኛ ችግር ደግሞ የመንግስት ሰራተኞች public service bus አካል ጉዳተኞችን ታሳቢ አድርጎ ቢሰራ፣ ማለትም የመግቢያ ደረጃው አካል ጉዳተኞችን በቀላሉ ለመውጣት እያስቸገራቸው ነው። በዚህ የተነሳ እንደውም በሌላ ትራንስፖርት ለመጠቀም እየተገደዱ ነው። አብርሃም ተሻለ በባቡር ጣቢያዎች ውስጥ ለአካል ጉዳተኞች የሚያገለግሉ የመሸጋገሪያ ድልድዮች ቢገነቡ መልካም ነው ብሏል። ስለተሳትፏችሁ እጅግ እናመሰግናለን። የአይምሮ እድገት ዝግመትን የሚፈጥረው የዘረመል ለውጥ እንደ ሳምባ ምች ላሉ በሽታዎች በማጋለጥ ለሞት ይዳርጋል። በቅርቡ ተመራማሪዎች በዚህ የዘረመል ለውጥ ዙሪያ ጥናት አድርገዋል። ተከታዩ ዘገባ ስለ ምርምሩ የሚለናል። በዩናይትድ ስቴትስ ኮሎራዶ ግዛት የሚገኘው ሊንዳ የአእምሮ እድገት ዝግመት ክሊኒክ የስነ አእምሮ ተመራማሪዋ ኬት ዋህ የአእምሮ እድገት ያለበት የባለቤቷን ወንድም እንዴት እንደምትወደው እንዲህ ትገልጻለች። He always wants to marry my sisters. ሁልጊዜም የኔን እህቶች ማግባት ነው የሚፈልገው። ስዕል መሳል፣ ዘፈን መስፈን ይወዳል። ይህ ለኛ ደስታ ነው የሚፈጥርልን። የአእምሮ እድገት ዝግመት ችግር ያለባቸው ሰዎች ለአንዳንድ የካንሰር አይነቶች ያላቸው ተጋላጭነት በጣም አነስተኛ ነው። የሰርኒክ ምርምር ተቋም የምርምር ውጤት እንደሚያሳየው የአእምሮ ዝግመት ያለባቸው ሰዎች በጣም ፈጣን የሆነ የበሽታ መከላከል አቅም ስላላቸው እንደሆነ ያሳያል። Their immune cells are like Superman cells. የበሽታ ተከላካይ ህዋሶቻቸው ለእለ ኃያል ናቸው ማለት እንችላለን። ከሌላው ሰው ጋር ሲወዳደሩ በጣም ውጤታማ ናቸው። ነገር ግን ኃይለኛ አቅም ማለት የተመጣጠነ ማለት አይደለም። በዚህ የተነሳ የአእምሮ እድገት ዝግመት ያለባቸው ሰዎች አብዛኛውን ጊዜ ኤሎፕሺያ ለተሰኘው የጸጉር በአንድ ቦታ ላይ ብቻ ተለይቶ መመለጥ ችግር እንዲኖርባቸው ያደርጋል። አንዳንዴም የበሽታ መከላከል አቅማቸው ይጨናነቅና ለጉንፋን ያጋልጣቸዋል። ይሄ ደግሞ ኮቪድ-19 ባለበት በአሁኑ ሰዓት ትልቅ ፈተና ነው። የአእምሮ እድገት ዝግመት ያለባቸው ሰዎች ለጉንፋን የመጋለጥ እድላቸው በጣም ከፍተኛ ነው። ለምሳሌ የኛ ቤተሰብ የጉንፋን ወቅት ሲመጣ ለአማቼ በጣም ነው የምሰጋው። ተመራማሪዎቹም ይህን ስጋት መቀነስ ይፈልጋሉ። በምርምር የአእምሮ እድገት ዝግመት ችግር ያለባቸውን ሰዎችን ህይወት መለወጥ እንሻለን። የሊንዳ ክሊኒክ ዳይሬክተር የሆኑት ስፒኖዛ በአእምሮ እድገት ዙሪያ በሚያጠነጥነው ታዋቂ የቴሌቪዥን ፊልም ኮከብ ተዋናይት ሜጋን ቦምገርን ጨምሮ በጣም ብዙ የአእምሮ እድገት ዝግመት ያለባቸው ወዳጆች አሉት። እሱ ማለት ልክ ኤሊስት እንደሚባሉት ዝነኛ ተዋናዮች ነው። እኔ እኮ አይደለሁም ኤሚ ሽልማትን ያሸነፍኩት። የፊልም ተዋናይቷ ሜጋን የአእምሮ እድገት ዝግመት ሲሊያክ ለተሰኘና ሆድ ለመንፋትና የማስቀመጥ ህመም አጋልጧታል። በርግጥ ይሄ በሽታ እንደ ስንዴ ያሉና ግሉተን የተሰኘ ንጥረ ነገሮች ያሉባቸውን የምግብ አይነቶች መብላት ካቆመች እምብዛም አያስቸግራትም። መምህሬ ትምህርት ቤቱ የሚያቀርበውን ምግብ ስለማልመገብ አንቺ መጥፎ ባህሪ ነው ያለሽ ሲል ወቀሰኝ። ከዛም እናቴ ትምህርት ቤት መጣ የትምህርት ቤቱን ምግብ የማልመገበው መጥፎ ባህሪ ስላለኝ ሳይሆን የትምህርት ቤቱ ምግብ ስለሚያሳምመኝ እንደሆነ ነገረቻቸው።
ማወቅ ያለብሽ ነገር ቢኖር ይህ ችግር ያለባቸውን ሰዎች ቀልጠፍ ባለና በቀላል ዘዴ ለመመርመር እየሰራን መሆኑን ነው። These conditions that are more common in people with anxiety. የስፒኖዛ ምርምር ቡድኖች ያኗኗር ዘይቤ ለውጥን እንዴት ማመጣጠን እንዳለባቸውና ይሄን ችግር ለመፍታት ምን ማድረግ እንደሚችሉ እያጠኑ ነው። People with syndrome are up here. እዚህ በአእምሮ እድገት ዝግመት ጉዳተኞች ላይ ያለውን በሽታን የመከላከል አቅምን ማመጣጠን ነው የምንፈልገው። ይሁንና አሁን ያገኙት ውጤት የአእምሮ እድገት ዝግመት ጉዳት ያለባቸው ሰዎች ለካንሰርና በርጅና ጊዜ ለሚከሰተው ዲሜንሺያ በተሰኘው በሽታ የመያዝ እድላቸው አነስተኛ መሆኑን ነው። መስማት የተሳናቸው ለመግባባት የእጅ ምልክት እንዲሁም የፊት እንቅስቃሴን ማየት ይሻሉ። በተለይም የምልክት ቋንቋን ከማይችሉ ሰዎች ጋር ሲነጋገሩ የከንፈር እንቅስቃሴን በመመልከት ይረዳሉ። ይሁንና በአሁኑ ጊዜ የፊት መሸፈኛ ጭምብሎች መስማት የተሳናቸው ሰዎች በቀላሉ መግባባት እንዳይችሉ ሁኔታዎችን አክብደዋል። የማክሲም ሞስካሎቭ ዘገባ ይህ ችግር መፍትሄ አለው ይለናል። ስመኝሽ ቆየ ታቀርብልናለች። ብሪንዳ ሸርትስ በአሜሪካ ኮርኔል ዩኒቨርሲቲ የምልክት ቋንቋ መርሃ ግብር አስተባባሪ ናቸው። የኮቪድ-19 ወረርሽኝ ሲከሰት የፊት ጭምብል ይህን ያህል የመግባባት ችግር ያመጣል የሚል ግምት አልነበራቸው። ከውልደታቸው ጀምሮ መስማትና መናገር የተሳናቸው ብሪንዳ ከዚህ በኋላ የፊት ጭምብል ካጠለቁ ሰዎች ጋር መግባባት ቀላል እንደማይሆን ይናገራሉ። እንደ ብሪንዳ ሁሉ ከ48 ሚሊዮን በላይ የሚሆኑ አሜሪካውያን ሙሉ ለሙሉ አሊያም በከፊል መስማት የተሳናቸው ናቸው። ይህ ማለት ደግሞ እለት ከእለት ልክ እንደርሳቸው ሁሉ ተመሳሳይ የሆነ የመግባባት ችግር ያጋጥማቸዋል ማለት ነው። ተግባቦት ንግግር ሳይታከልበት የፊትና የአካል እንቅስቃሴዎችን በማየት ሊመጣ ይችላል። ነገር ግን የፊት ጭምብሎቹ በድንገት የምልክት ቋንቋ ከማይችሉ ሰዎች ጋር የነበረውን የማግባቢያ መንገድ ሁሉ ዘጉት። ይህ ደግሞ ቀድሞ ቀላል የነበሩት የምግብና የመድኃኒት መደብር ሄዶ መገበያየትን እንኳን ሳይቀር አክብደዋል። ሱቅ ውስጥ ለሚሰሩ ሰዎች የምላቸው ነገር ቢኖር አንድን ሰው ስታዋሩት መልስ ካልሰጣችሁ እና ካልገባው ትዕግስት ይኖራችሁ እዘኑለት እላቸዋለሁ። ይሄ ሰው ለምንድን ነው መልስ የማይሰጠኝ ብላችሁ ሰውየውን ለመረዳት ሞክሩ ነው የምላቸው። በሜሪላንድ ግሎባል ዩኒቨርሲቲ ፕሮፌሰር የሆኑት አኒ ማክንቶሽ የከንፈር እንቅስቃሴ የሚያሳይ የፊት ጭምብል ሰርተዋል። ጭምብሉ በአሜሪካ የመድኃኒትና የምግብ ቁጥጥር ባለስልጣን ፍቃድ ያገኘ የመስማት የተሳናቸው የመጀመሪያው ጭምብል ነው። አኒ እንደሚሉት ከሆነ ይህ ሐሳብ የመጣላቸው ከአመታት በፊት ልጃቸውን በቀዶ ጥገና ሲገላገሉ ነበር። ያኔ በቀዶ ጥገናው ወቅት ሐኪሞቹም እኔም ራሴም ከላይ እስከታች ተሸፋፍነን ነበር። እነሱ ደግሞ የፊት ጭምብል አድርገው ስለነበር የሚናገሩትን ነገር መረዳት ለእኔ እጅግ በጣም ከባድ ነበር። በጭምብሉ ላይ ያለውና ከንፈር የሚያሳየው ክፍል መስማት የተሳናቸው የከንፈር እንዲሁም የፊት እንቅስቃሴን በማየት እንዲረዱ ያግዛል። ከሁሉም በላይ እነዚህ ጭምብሎች በሐኪም ቤቶች ያላቸው ተፈላጊነት ከፍተኛ ነው። ኮረርሽኙ በፊትም መስማት የተሳናቸው ሐኪሞችን የመረዳት ችግር የነበረባቸው ሲሆን አሁን ደግሞ ተባብሷል። አዲስ የተወለዱ ጨቅላ ህፃናቶችን ብንወስድ አንዳንዴ ሆስፒታል ውስጥ ለወራት ህክምና በመከታተል ሊቆዩ ይችላሉ። ታዲያ እነዚህ ህፃናት ሁሌም የሚያዩት ፊቱ በጭምብል የተሸፈነ ሰው በመሆኑ ከሰዎች ጋር ምንም አይነት ቁርኝትን መፍጠር እንዲሁም የፊት ገለጻዎችን መረዳት ያዳግታቸዋል። የዓለም የጤና ድርጅት ባወጣው መረጃ መሰረት 5% የሚሆነው 466 ሚሊዮን የዓለም ህዝብ የተለያየ አይነት የመስማት ጉዳት እንዳለበትና እነዚህን ጭምብሎች መጠቀሙ ተመራጭ እንደሆነ አስታውቋል። ተመልካቾቻችን በዛሬ ያዝንላችሁን እዚህ ላይ ጨርሰናል። ሳምንት እስከምንገናኝ ድረስ አካላዊ ርቀታችንንና የእጅ ንጽህናችንን እየጠበቅን የፊት ጭምብላችንን በመልበስ ራሳችንንና አካባቢያችንን ከኮሮና ቫይረስ እንጠብቅ። ኤደን ገረመው ነኝ። ደህና ሁኑ።